ቅድሚት ጌርና ኢድና ምስ ምሃብ ጥራሕ እዩ ኢሎም ኣለዎ። እቶም ካልኦት ምሩኻት ክቡራት ተከታተልቲ ያው እዚ ብድሕሪት ከም ዝሃርም ብሬድዮ ዝዛረብዎ ዘረባ ሰሚዕና ኢና። ብዙሕ ሓደሽ ኣይኮነን እዩ። ግብረ ሽበራውያነ ነዚ ንምግባር ንድሕሪት ዝብል ጉጅላ ኣይኮነን እዩ። እቲ ካልእ ናይ ሶማልያ ክልል ፖሊስ ኣብ ቲክቶክ ናይ ሶማሌ ህዝብን እምነትን ባህልን ብቪድዮ ዝፍኑ ዝነበሩ መንእሰያት ኣብ ትሕቲ ቀይዲ ኣትዮም ኣለዉ። ክቡራት ተከታተልቲ እቲ ምቅላዕ ናይ እንታይ ሕማቅ ናይ ወሲብ ዝምልከት ዝሰርሑ ዝነበሩ ኣብ ትሕቲ ቀይዲ የትዩ ሕጂ ናብ ፍርዲ ቀሪቦም ኣለዉ። ክቡራት ተከታተልቲ ዝፅቡቅ ስጉምቲ እዩ። ካብ ሕጊ ወፃኢ ናይ ኩናት ኣፅዋር ከዘዋውሩ ዝተጠርጠሩ 20 ናይ ኩናት ኣፅዋር ሒዞም ኢድ ከፊ ተታሒዞም ኣለዉ። ብጋምቤላ ከተማ ካብ ሕጊ ወፃኢ ናይ ኩናት ኣፅዋር ሒዞም ክንቀሳቀሱ ዝነብሩ ተጠርጠርቲ 20 ካብ ሕጊ ወፃኢ ዝኾነ ኣፅዋር ብትሕቲ ቀይዲ ከም ዝእቶ ናይ ጋምቤላ ክልል ፖሊስ ኮሚሽን ኣፍሊጡ ኣሎ። እዞም ተጠርጠርቲ ኣብ ትሕቲ ቀይዲ ዝውዕሉ በቲ ሕብረተሰብ ጥቆማ ፖሊስ ብዝገብሮ ክትትል ካብ ሕጊ ወፃኢ መሳርሒ ብባጃጅ ተሽከርከርናይ ብምጉጓዓዝ ናብ መንበሪ ቤት ንምውሳድ ክፍትኑ ከሎ እዮም ተታሒዞም ዘሎ። ናይቲ ክልል ፖሊስ ኮሚሽነር ኮሚሽን ናይ ወንጀል ምክልኻል ዘርፊ ሓላፊ ሙልጌታ ኣሩቱ ገሊጹ ኣሎ። ካብቶም ተጠርጠርቲ ምስቶም ተጠርጠርቲ 11 በዓል ሰደፍን 9 ተዓፃፊ ብድምሩ 20 ክላሽ ምትሓዙ ጠቂሙ ኣሎ። ብተወሳኺ 34 ናይ ክላሽንኮፍ ካርታ፣ ዝተፈላለዩ ናይ ባንኪ ደብተር ዶኩመንት ኣብ ትሕቲ ቀይዲ መዋዕሉ ተገሊጹ ኣሎ። እዞም ውልቀ ሰብ ኣብ ትሕቲ ቀይዲ ዝኣተው ሉ ተወሳኺ ናይ ምፅራይ ይግበረሉ። ክቡራት ተከታተልቲ እቲ ስእሊ እቲ ናይ ኣፅዋር ስእሊ ኣብቲ ፌስቡክ ናተይ ኣሎ፣ ክትሪኦ ከትኽእል ኢኹም። እቶም ዶኩመንትታት እውን ኣብቲ ፌስቡክ ኣሎ ማለት እዩ። እቲ ካልእ ክቡራት ተከታተልቲ ግብረ ሽበራ ወያነ በዚ ቆላት የንበን ዝነበሩ መንእሰያት ንስኻትኩም ኢኹም ንመንግስቲ ደጊፍኩም ናብዚ ዘእትኹም ብምባል 10 ኪሎ ሜትር ብእግርኹም ብእግሪ እንዳወሰዱ እሳቶም ብመኪና እቲ ዝደኸመ ናብ ጣዕሚ ጥልቅ ዘለዎ እንታይ ዝበሃል እዚ ፀድፊ ይስንድዎም ኣለዉ። ክልተ ተሰንድዮም እዮም። እቶም ዝተረፉ ድማ ብጥይት ክልተ እግሮም ሓሪሞሞ ኣብ መቐለ ሕክምና ይገብሩ ኣለዉ። ክቡራት ተከታተልቲ እቲ ካልእ ክቡራት ተከታተልቲ ናይ ተንቤን ኣቕሽሽቲ በጃኻትኩም በቃ ይኣክለኩም ኩሉ ደቅና ወዲኹም ኢኹም እዞም ዝተረፉን ሓደ ግደፉልና ኢሎም ከይዶም ምስ ዛረብዎም ንዖም ከማን ቀቲሎም ኣም ኣለዎ። ግብረ ሽበራውያነ ሕጂ ዳርጋ ናይ ምፅላል እቲ ካልእ ሓደ ናይ ተንቤን በረኻ ውሽጢ ሓደ ክሳዱ ተቐሊፁ ሓደ ሬሳ ተረኺቡሎ ያው ኣመራርሓ ክኸውን ኣሎ። እዚ ክቡራት ተከታተልቲ ብተመሳሳሊ ድማ ሑመራ በዚ ሑመራ ገጹን ከምኡ ሓደ ተቐቲሉ ክሳዱ ተቐሊፁ ተረኺቡሎ። ስለዚ ወያነ ነዚስ ንምንታይ እዩ ክሳዶም ዝቆርፆም ዘሎ? እንታይ ጥቕሚ ዘለዎ? ነቶም መራሕቲ ክሳድ እንዳቆረፀ ዝገድፎስ ንምንታይ እዩ? ክልተ ምክንያት ኣለዎ። እቲ ሓደ ምክንያት ከይፍለጡ እዩ። እቲ ካልኣይ ግን መራሕትና ናይ ወያነ ኣለው ተባሂሉ እቲ ህዝቢ ክፈርሕ ሞራሉ ከይስበር ኮነ ኢልካ ዝግበር ስራሕ እዩ እዚ። ክቡራ ተከታተልቲ ወያነ ሕጂ ዓቕላ ፀየዎ ኣሎ። ጀኖሳይድ ተፈፂሙ ክትብል ስፍትንያ እቶም ደገፍታ ብወፃኢ ጠንቀላዕላ ጀሚሮም ኣለው። ሕጂ ድማ እቲ ካልእ ድማ ናይ ግብረ ሽበራ ወያነ ደገፍቲ ፕሬዚዳንት ሳህለ ወርቅ ዘውዴ ዝተፈላለዩ ሰብስልጣናት ናብ ኣሜሪካ መፅኦም ዝርርብ ክገብሩ ስለ ዝኾነ እቲ ዝርርብ ኣብ ዝካየደሉ ሰዓ ቦታ ሰላማዊ ሰልፊ ንምግባር ይቀራረቡ ኣለዉ። ስለዚ ናይ ድጋፍ ሰልፊ ድማ
ክግበር ኣለዎ። ምክንያቱም ናቶም ኦፖዚት ክንከይድ ኣለና ንሕና ኩሉ ሻዕ ናቶም ኦፖዚት ኣንጻር መንግስቲ ኤርትራ ዝኾነ ዓዲ ክዛረብ ከሎ ምስ ኢትዮጵያ እንተዘራሪብና ሰለማዊ ሰልፊ ምውፃእ እዚ ናይ ዲፕሎማስያዊ ዓወት ክነመፅ ኢና። ምክንያቱም ስቕ እንተላ ኢልና ሓቆም እዮም እንትኦም ከምዚ ዝገብሩ ኢሉ ናይ ኣሜሪካ ዋላ ናይቲ ሃገር ህዝቢ ይሰምዕ እዩ ማለት እዩ። ስለዚ ንስኻትኩም ግን ኣንጻሮም ክትከዱ ከለኹም ኖኖ ብዙሓት ደገፍቲ ኣለዎም እዚኦም ሓደ ሓሙሽተ ዝኾኑስ እዚ ኩሉ ህዝቢ ክበሃል እዩ። ምክንያቱም ኢትዮጵያንና ኤርትራን ብዙሕ ስለ ዘለኩም ማለት እዩ። እዚ ናይ ግድን ክስርሐሉ ዘሎ እዩ። ክቡራት ተከታተልቲ ናይ ግድን ተዘራሪብኩም ናይ ግድን ንሳቶም ሓንቲ ነገር ክገብሩ ከሎ ንሕና ደድሕሪ እዮም። እቲ ካልእ ክቡራት ተከታተልቲ ትማሊ ዝተዋረዱ ናይ ወያነ ተላእኽቲ ብኸልቢኦም ተበሊዖም ክቡራት ተከታተልቲ ብኸልቢ ይግብኦም እዩ። ኸልቢ ኸማን ክውሕዶም እዩ ክቡራት ተከታተልቲ ከልቢ ከማን ክውሕዶም እዩ። ብካልእ ዋላ እንተገበሩ ይግብኦም እዩ። እቲ ካልእ ክቡራት ተከታተልቲ ብወልቃይት ጸገዴ ዓብዪ ሰላማዊ ሰልፊ ተካሂዱ ኣሎ። ካብቲ ሰላማዊ ሰልፊ ውሽጢ ንሕና ወልቃይት ጠገዴ ኢና ሰሜን ቤገ ምድር ኣምሓራ ዞን ናይ 3,000 ዘመን እምበረይ ናይ 30 ዓመት ታሪክ በዓል ወናኒ ኣይኮናን ኢና ንሕና ናይ 3,000 ዓመት ወነንቲ ኢና ዝብል ቴማ ሒዞም እዮም እንታይ ሽሙ ዝገበሩ ሰላማዊ ሰልፊ። ብሃገርና ዝመፀ ወራር ሓቢርና ንምክት ብዝብል ቴማ ናይ ተወለድቲ ትግራይ ኣኼባ ገይሮም ነይሮም። ናይ ትግራይ ተወለድቲ ኣብ ሃገርና ካብ ዝተፈላለየ ቦታ ዝርከቡ ብሄር ብሄረሰባት ብሓንሳእ ተዋሂዶም ተዛሚዶም ዝነብሩ ህዝብታት እዮም። ብሃገር ዝመፀ ሓደጋ ኣብርና ክንምክት ክብሉ ናይቲ ክልል ተወለድቲ ኣፍሊጦም ኣለዉ። ብናይ ሃረር ክልል ዝርከቡ ናይ ትግራይ ተወለድቲ ብኣናይ ጉዳይ ካብቲ ክልል ብልፅግና ፓርቲ ቤት ፅሕፈት ብምትሕባር ተመያይጦም ኣለዉ። ክቡራት ተከታታሊ፣ ስለዚ እዚ ፅቡቅ ጅማሬ እዩ። ወያነ ንህዝቢ ትግራይ ከፅነት ዝመፀ ውድብ እምበረይ ንህዝቢ ትግራይ ዝሓሊ ወይ ንህዝቢ ትግራይ ተሓላቂ ውድብ ኣይኮነን እዩ። በዚ ምክንያት እቲ ውድብ ከልግስ ኣለዎ ካብ ህዝቢ ትግራይ። ምክንያቱም ንህዝቢ ትግራይ ምስ ህዝቢ ኤርትራ ኣባኢስዎ ኣሎ፣ ምስ ህዝቢ ምሓራ ኣባኢስዎ ኣሎ፣ ምስ ህዝቢ ዓፋር ኣባኢስዎ ኣሎ። እዞም ጎረባብቲ እዮም። ብዓብዩ ድማ ምስ ህዝቢ ኤርትራን ምስ ህዝቢ ኢትዮጵያን ድማ ኣባኢስዎም ኣለዎ። ስለዚ ወያነ ብዙሕ ከምዘይጠቀም ህዝቢ ትግራይ ሕጂ እንዳፈለጠ እንዳነቅሐ እንዳናውሐ መፅ ኢሎ። ካብኡ ድማ ብጣዕሚ ዝገርም ክቡራት ተከታተልቲ፣ ሓደ ናይ ትግራይ ፖለቲከኛ እዩ እንታይ ከም ዝዛረብ ስምዖ። ብጣዕሚ ትክክለኛ ነገር እዩ ዝዛረብ። ክቡራት ተከታተልቲ ስምዖ። ያ ክልል መሆን ያለበት ሰላም ለኢትዮጵያ ሰላም ለትግራይ የሚፈልግ ከሆነ ከነዚህ መለየት መቻል አለበት። እምቢ ብለናል። የአጋሜ ልጆች፣ የወተውላዕለ ልጆች፣ የእንደርታ ልጆች፣ የራያ ልጆች ትንቤንም በከፊል ደጋ ደጋው። ሌላው ደግሞ መሆን እሱ ዋና ከተማችን የት ነው የሚሆነው? መቀሌ ነው የሚሆነው። እንደ ድሮ ክልላችን መቀሌ ይሆናል ዋና ክልል። ያቱም የአድዋ የቆላውን ቴምቤን ደግሞ አቅም ይሆናል። ስለዚህ ይሄ ለሁለት ካልተከፈለ በምንም አይነት ትግራይ ሰላም ትሆናለች ብለ ምክንያቱም እነዚህ ነው ኢትዮጵያዊነት የሚያስቡ ከድሮ ጀምሮ ኢትዮጵያን ትግራይን ከኢትዮጵያ ለመገንጠል የተነሱ ሰዎች ናቸው። እነዚህ ከዛ የተወለዱ ከድሮ 1976-77 ሲመሰረት የህወሓት መሪ ሆኑ እነሱ ናቸው። እስካሁንም ያሉ እነሱ ናቸው። እነዚህ እዚህ አክሱም ድሬ አካባቢ ያለው ቡድን አላማው ምን? ሰሚዕኹም ይኹም ክቡራት ተከታተልቲ፣ እንታይ ክብል ኣክሱም፣ ዓድዋ፣ ሽሬ፣ ዝቆላ ተንቤን ሓደ ክልል ንበይኑ ዓዲግራት፣ ተንቤን
እዚ መቐለ እንደርታ እዚ ድማ ካልእ ድማ ተንቤን እዚ ድማ ሓደ ክፋል ክኸውን ኣለዎ። ኩሉ ሻዕ ሽግር ዝመፅእ ካብ ዓድዋን ካብ ኣክሱምን ካብ ሽረን ዘለዎ እዮም እዩ ዝብል። እዚ ሓቅነት ኣለዎ። ክቡራት ተኸታተልቲ ሓቅነት ኣለዎ። ብጣዕሚ ሓቅነት ኣለዎ። ብጣዕሚ ሓቅነት ኣለዎ። እዚ ናይ ብሓቂ ኣነ ተቐቢለዮ ኣለኹ። እስከ ስምዖ ድጋሚ ስምዕዎ። ክብረት ዓድዋ፣ ኣክሱም፣ ሽሬ ኣሻ ይባሉ ናቸው። ስለዚ ኣሁንም ያ ክልል መሆን ያለበት ሰላም ለኢትዮጵያ ሰላም ለትግራይ የሚፈጥር ከሆነ ከነዚህ መለየት መቻል አለበት። እምቢ ብለናል። የአጋሜ ልጆች፣ የወተውላዓለ ልጆች፣ የእንደርታ ልጆች፣ የራያ ልጆች ትንቤንም በከፊል ደጋለጋውን ሌላው ደግሞ መሆን ያ እሱ ዋና ከተማችን የት ነው የሚሆነው? መቀሌ ነው የሚሆነው። እንደ ድሮ ክልላችን መቀሌ ይሆናል ዋና ክልል። ያቱም የአድዋ የቆላውን ቴምቤን ደግሞ አቅም ይሆናል። ስለዚህ ይሄ ለሁለት ካልተከፈለ በምንም አይነት ትግራይ ሰላም ትሆናለች ብለ ምክንያቱም እነዚህ ነው በጣም ኢትዮጵያዊነት የሚያስቡ ከድሮ ጀምሮ ኢትዮጵያን ለመትግራይን ከኢትዮጵያ ለመገንጠል የተነሱ ሰዎች ናቸው እነዚህ። ከዛ የተወለዱ ከድሮ 1976-77 ሲመሰረት የሀት መሪ ሆኑ እነሱ ናቸው። እስካሁንም ያሉ እነሱ ናቸው። እነዚህ እዚህ አክሱም ድሬ አካባቢ ያለው ቡድን አላማው ምን እንደሆነ አይተነዋል። 27 ዓመታት መገንጠል ነው እያንዳንድ ነገር ነው። ግን ትግራይ ለሁለት ለመገንጠል ባሉት ሀሳብ ላይ የኢሮፕ እና ሌሎች አካባቢ ያሉት ኢሮፕ አገር ውስጥ ያለው የእናንተ አካባቢ ንቅናቄ ጀምሯል ነበሩ ከዚህ በፊት? አዎ፣ አንፈልግም ከእነዚህ ጋር መስተዳደር አንፈልግም። ድሮ ነገርኩ እኮ ምን ደረሰና 68 እኮ አንፈልጋችሁም እናንተ ብለው እኮ ነው የገደሏቸው። ለኔ ከዛ ጀምሮ ነው ያለው ከሚገርም። ስለዚህ እኛ ኢትዮጵያ የምናስብ የአራት ያልኩ አምስተኛ ግምሽ ተንቤን እነዛ አድዋ ሽረ አክሱምና የተወሰነ ተንቤን ቆላ ተንቤን ደግሞ እንዲገነጠላልን ባዮች ናቸው። ከኢትዮጵያ ይሄ አራቱ ያልኩ ነው። አጋሚ፣ ሁለት ተውላሉ፣ እንደርታ፣ ራያሞ በምንም አይነት ኢትዮጵያውያንን ብለው በትግል ጊዜ ድሮ 17 እንኳን ከነሱ ጋር ያልተታገሉ ናቸው። አንድ ጀነራል አንድ ሚኒስተር አለ ብለህ አምጣልኝ ከአራቱ የለም። እነዛ ናቸው እየተገላበጡ 80 ጀነራል ነበሩ። እዚ ኣነ ደግፎ እየ ክብራት ተኸታተልቲ፣ ምክንያቱም ንክልተ ክምቀል ኣለዎ ዝብል ኣረኣይ ኣለኒ። ምክንያቱም ሰላም እንተ ዳ ክርከብ ኮይኑ እዚኦም ንክልተ ምቕበቂ ቃሉ ልክዕ እዩ። ዓድዋ፣ ኣክሱም፣ ሽረ እዚኦም እዮም ዕግርግር ዝፈጥሩ፣ ኩሉ ሻዕ ዕግርግር ዝፈጥሩ። ሓቂ እዩ፣ እዚ ብጣዕሚ ሓቂ እዩ። ስለዚ እዚ ሓሳብ ኣነ እውን ዝድግፎ እየ ክብራ ተኸታተልቲ። ኩልና እስከ እዚኣ ንረአያ። እቲ ካልእ ክብራ ተኸታተልቲ ንክቡራት ኢትዮጵያውያን እስከ ሓንቲ ዜና መፅያት ንድላሞ እስከ ክሪያ ሞ ለሳችሁ ሳሙኤል ዘካርያስ እባላለሁ። የ11ኛ ክፍል ተማሪ ነኝ። ከዚህ ቀደም እንዳያችሁት ኢቲአርኤስ ዋን ኬኤም ተብሎ የሚጠራውን ሮኬት መስራቴ በተለያዩ ሚዲያዎች ሲዘገብ ይታወቃል። አሁን ደግሞ በአዲስ መልክ ኢቲአርኤስ ዋን ኬኤም ተብሎ የሚጠራውን ሮኬት ዛሬ ሙከራ ሊደረግ ነው እና ሙከራውን እንድትከታተሉ እየጋበዝኩኝ ማስተላለፍ የምፈልገው ይህን የፈጠራ ስራ ስሰራ የተለያዩ ድጋፎች ያስፈልጉኛል። አንደኛ ይህ ፈጠራ ሲሰራ አሁን ይሄኛው 1 ኪሎ ሜትር የሚወነጨፈው ኢቲአርኤስ ዋን ኬኤም ተብሎ የሚጠራው ሮኬት ነው። ይሄ ሲወነጨፍ
ልክ ሄዶ በቦታው ላይ 9 ጊዜ መፈንዳት አቫንስ ያለውም ጭምር ሮኬት ነው እና ስለዚህ እኔን በተለያየ መንገድ በሀሳብም በፋይናንሻሊም በተለያየ መንገድ በማቴሪያልም መደገፍ የምትፈልጉ በዚህ በታች ባስቀመጥኩት ስልክ ቁጥሬና የሂሳብ ቁጥሬ አድራሻ ላይ ድጋፍ እንድታደርጉ ጭምር ለማሳሰብ ፈልጋለሁ እና ይህን የፈጠራ ስራዬን አሁን ላይ ሙከራ ለማድረግ ተዘጋጅቻለሁ። ቀጥታ ወደ ሙከራው እንሄዳለን። ብጣዕሚ ዓብዪ ስራሕ እዩ ክብሮ ተኸታተልቲ፣ እንኳ ኣርኣኹም። ኣነ እውን ተሓጒሶ እየ ዘለኹ ክብሮ ተኸታተልቲ። እቲ ዜናታት ድማ ንኢትዮጵያውያን ኣሕዋትና ቀፂልና ከነቕረበሎም ኢና። ክብሮ ተኸታተልቲ ምሳኻትኩም ዘለኒ ወዲ ኣለኹም ምሸት ብሰላም ይረኸበና። ሰላም ውዓሉ። የተከበራችሁ ወንድም እህቶቼ ኢትዮጵያውያን እንዴት ዋላችሁ? ቀጥየ ዜና አቀርባለሁ። በሰሜኑ ምስራቅ ትግራይ አቅጣጫ እየገሰገሰ የሚገኘው የኢትዮጵያ ሰራዊት በሌላ አቅጣጫ ከአዲ ዳዕሮ በቆረጣ ከተነሳው የኢትዮጵያ ኃይል ጋር በመጣመር ለአድዋ ኦፕሬሽን ቅድመ ጠረጋ ስራ ተበታትኖ የሚሰራ የኃይል እያጸዳ ይገኛል። የተከበራ ተከታታዮች ወደ ተበታትኖ በሌላ በኩል ደግሞ ከመቀሌ ከተለያዩ ደግሞ ያኔ ታጣቂዎችን አሰስገሰስ የሆኑ ታጣቂዎችን ይዞ እየመጣ ነበረ። ያው ድሮናችን ሰላም እንዴት ናችሁ ብላቸዋለች፣ የሚሸኘውን ሸኝታለች። ያው ደግሞ አካለ ስንኩል የሚሆነውን ደግሞ አካለ ስንኩል አድርጋለች። የተከበራ ተከታታዮች ሌላው የተከበረ ተከታታዮች አንድነት አሸናፊነት ሚስጥር ነው ብለዋል የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ሰሜ ጥሩነህ። ልክ ነው። አንድነት እውነት ነው። አንድነት አሸናፊነት ነው። አንድነት አሸናፊነት ሚስጥር ነው። በሁሉም አቅጣጫ ድል ለማድረግ ወሳኝና ቁልፍ ሚና የሚጫወተው አንድነት ነው። በመለያየት በመገፋፋት ተንኮል እና በሴራ የምናተርፈው ውድቀትና ሽንፈት ብቻ ነው ብለዋል። እጅግ በጣም ትክክል ነው። እጅግ በጣም በጣም ትክክል ነው። አንድነት ሁልጊዜ አሸናፊነት ነው። ለዚህ ነው ኤርትራኖች እኮ ሁልጊዜ አንድ ስለሆኑ ነው። ምንም ነገር መስሚያ የላቸውም፣ አይሰሙም ምንም ነገር። ይሄ አንድነት በጣም ወሳኝ ነው። ኢትዮጵያ አንድ መሆን አለባት። ሌላው የትግራይ ሕዝብ አሸባሪ ወያኔ በቃ ሊለው ይገባል ሲል መከላከያ በመከላከያ ሰራዊት በቁጥጥር ስር የዋለው የአሸባሪ ወያኔ ምርኮኞች ተናግረዋል። በማይጠብሪ ግንባር በመከላከያ ሰራዊት ቁጥጥር ስር ከዋለው የሽብር ጥቃት ለመፈጸም በአሸባሪ ህወሓት ተልዕኮ ወስዶ ከመጡ ታጣቂዎች መካከል የ45 ዓመት ሀዲሽ ታፈሰ ኃይለ ማርያም ይገኝበታል። ሀዲሽ በጥቅምት 2013 ዓመተ ምህረት ከሚሰራበት የግብርና ስራ በሀኪር በታጣቂዎች ተይዞ ወደ ውጊያ እንዳስገቡት ይናገራል። በኃይል ከቡድኑ በማምለጥ ወደ ሽሬ ከሄደ በኋላ በድጋሚ ተይዞ ወደ ውጊያ አስገብተው እንደነበርና ለሶስተኛ ጊዜም ጠፍቶ መቀሌ ወደሚገኘው ቤተሰቡ ቢመለስም ተይዞ በድጋሚ ወደ ማይጠብሪ ግንባር መግባቱን ገልጿል። በአሁኑ ሰዓት በአያውዳ ውጊያ በርካታ የትግራይ ወጣቶች እያለቁ ነው የሚለው ሀዲሽ የትግራይ ህዝብ የአሸባሪ ወያኔ ቡድን በቃ ሊለው ይገባል ብሏል። እውነትም በቃ ሊለው ይገባል። የመኪና አሽከርካሪ ነበርኩ የሚለው ሌላኛው ወጣት ደግሞ ቆይ ገብረ መድህን ደግሞ የሽብር ቡድኑ ለመሸሽ ከቤተሰቦች የጠፍቶ ወደ ሌላ ቦታ ቢሄድም አባቱ በመታሰሩ ምክንያት የሽብር ቡድኑን ሊቀላቀል ተገዷል። የተከበራ ተከታታዮች በማይጠብሪ ግንባር ሀዱሽና ቁባይ ጨምሮ በርካታ የአሸባሪው ወያኔ አሰልጥኖ ለሽብር ጥቃት የላካቸው ታጣቂዎች በመከላከያ ሰራዊት ቁጥጥር ስር እንደዋሉ
ተመልክቷል። በቁጥጥር ስር የዋሉት የሽብር ቡድኑ ህወሓት ታጣቂዎች እየተደረገላቸው ስለሚገኘው እንክብካቤ አመስግነው ሌሎችም የሽብር ቡድኑ የተሰለፉ ጓደኞቻቸው እጃቸውን በሰላም እንዲሰጡ ጥሪ አቅርበዋል። ይህንንም ፎቶግራፋቸው በፌስቡክ አቅርቤዋለሁ። የተከበራችሁ ተከታታዮች፣ ሌላው ሽንፈት ተረተን ወደ ኋላ ስናፈገፈ በራሳችን ቡድን ስለምንገደል መማረክ መርጠናል ብለዋል ምርኮኞቹ። ይሄ በሬዲዮም በለው እያለ ነው እና ሰምተነዋል። ስለዚህ የአሸባሪ ወያኔ ከኋላ ሆኖ በለው ቀጥቀጠው ረደው ከማለት ውጭ ችሎታ ያለው ጦርነት ወይ ችሎታ ወይ ሳይንሳዊ የሆነ ጦርነት ወያኔ ተዋግቶም አቅም ሊዋጋም አይችልም። ምክንያቱም አቅም የለውም። ሌላው የሶማሌ ክልል ፖሊስ በቲክቶክ የሶማሌ ህብረተሰብ እምነትና ባህል እያዋረደ ቪዲዮ የሚለቀው ወጣት በቁጥጥር ስር አውሎ በህግ እየተጠየቀ ነው። መገላበጥ፣ ወሲብ ነክ፣ አስነዋሪ ድርጊት እየለቀቀ ወጣቶችን በማበላሸት ተከሷል። ሀገር የሚጸናው በህግ በሞራልና በማህበረሰብ እሴቶች በማክበር ነው። የሶማሌ ክልል ሰላም ከማስከበር ባሻገር አንድ ደረጃ ከፍ በማድረግ ሌላ ክልሉን ምሳሌ እየሆነ ነው። የተከበራችሁ ተከታታዮች፣ ሶማሌ ሙስጠፌ እጅግ በጣም የሚገርም ሰው ነው። ሙስጠፌ እኔ እንጃ ስለ ሙስጠፌ ለመናገር ቃላት ያጥረኛል። የተከበራችሁ ተከታታዮች፣ እጅግ በጣም ከአብይ ቀጥሎ እሱን ነው የምወደው። ሙስጠፌ በጣም እጅግ የሚገርም ልጅ ነው። ሌላው ህገ ወጥ የጦር መሳሪያ ሲያዘዋውሩ የነበሩ ተጠርጣሪዎች ከ20 የጦር መሳሪያ እጅ ከፍንጅ ተይዘዋል። በጋምቤላ ከተማ ህገ ወጥ የጦር መሳሪያ ሲያዘዋውሩ የነበሩ ተጠርጣሪዎች ከ20 ህገ ወጥ የጦር መሳሪያ ጋር በቁጥጥር ስር መዋሉን የጋምቤላ ክልል ፖሊስ ኮሚሽን አስታውቋል። ተጠርጣሪዎቹ በቁጥጥር ስር የዋሉት በህብረተሰቡ ጥቆማ ፖሊስ ባደረገው ክትትል ህገ ወጥ የጦር መሳሪያ በባጃጅ ተሽከርካሪ በማጓጓዝ ወደ መኖሪያ ቤቱ ለማስገባት ሲሞክር ተደርሶበት እንደሆነ የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር የወንጀል መከላከል ዘርፍ ኃላፊ ሙሉጌታ ሮቱ ገልጸዋል። ከተጠርጣሪዎች ጋር 11 ባለሰደፍ እና 9 ታጣፊ በድምሩ 20 ክላሽንኮፍ መያዙን ጠቁሞ በተጨማሪ 32 የክላሽንኮፍ ካርታና የተለያዩ የባንክ ደብተሮች ዶክመንቶች በቁጥጥር ስር መዋሉን ገልጿል። የግለሰቡ በቁጥጥር ስር ውሎ ተጨማሪ የማጣራት ስራ እየተከናወነ ነው ያሉት ምክትል ኮሚሽነር፣ ህብረተሰቡ ተጠርጣሪውን ከነ ጦር መሳሪያው ለመቆጣጠር ያተደረገው ትብብር ወደፊትም አጠናክሮ እንዲቀጥልበት ማሳሰቡን ከጋምቤላ ክልል የመንግስት ኮሚኒኬሽን ጽህፈት ቤት አስታውቋል። የተከበራችሁ ተከታታዮች እና ህዝቡ ሁሉ ህዝብ የኢትዮጵያ ህዝብ በቃ እየተረባረመ ነው በሚችለው ሁሉ። ሌላው የተከበራችሁ ተከታታዮች፣ ወያኔ በተንቤን በረሃ ቄሶችን ያው ቄሶች ልጆቻቸው አለቁ፣ ስለዚህ በቃ እኛ ከወንድሞቻችን ጋር አተጋጩን ሲሉ አንድ አምስት ቄስ ረሽን ሄዷል። ከዚህ የከፋው ደግሞ በዚሁ በቆላ ተንቤን ደግሞ ሲሸሽ እናንተ ናችሁ የመንግስትን ሰራዊት እየመራችሁ ያመጣችሁት በሚል ሰበብ ወጣቶችን በጣም ርቀት ያለው ገደል ላይ እየወረወረ ከነ ህይወታቸው እየገፋ እዛ ይገላቸዋል። የቀሩትን ደግሞ በሰባት ኪሎ ሜትር 9 ኪሎ ሜትር በእግር ነው የሚያስጎዳቸው። የቀሩትን ደግሞ በጥይት ሁለት እግራቸውን በጥይት በሳስቶ ጥሏቸውን ሄደው እነዛ የተረፉት መቀሌ ሆስፒታል ሕክምና እያደረጉ እንደሆነ ተገልጿል። ሌላው ወያኔ በቆላ ቴምቤን እና በመተማ በዚህ ሁመራ አካባቢ ሁለት ራስ ቆርጧል። ሁለቱም ራስ የአመራሮች ነው። ለምንድን ነው ወያኔ ጭንቅላት እየቆረጠ የሚሸሸው? ምንድን ነው ምክንያቱ? አንደኛው ማንነቱ የሰውየው ማንነት እንዳይታወቅ ነው። ሁለተኛው ግን የተከበራችሁ ተከታታዮች፣ ወያኔ ጭንቅላት እየቆረጠ የሚሄደው የመሪዎቻቸው በሙሉ ከሞቱ ህዝቡ ተስፋ ይቆርጣል። ስለዚህ ህዝቡ ተስፋ እንዳይቆርጥ የሚያደርገው ታክቲክ ነው። ህዝቡ ተስፋ እንዳይቆርጥ የሚያደርገው ታክቲክ ነው። እና ሌላው የተከበራችሁ ተከታታዮች፣ ሌላው የተከበራችሁ ተከታታዮች
በወልቃይት ጸገዴ ህዝቡ ወያኔን ተቃውሞ ጥምር ኃይሉን ደግፎ ሰላማዊ ሰልፍ ወጥቷል። በሰላማዊ ሰልፉ ከመፈክራቸው እኛ ወልቃይት ጠገዴ ሰሜን በጌምድር አማራ ነን፣ የሶስት ሺህ ዘመን እድሜ ያለን የሰላሳ ዓመት ታሪክ ባለቤት አይደለንም ነው የሚለው። ይህ ትክክለኛ ነው። የተከበራ የተከታታይ የሶስት ሺህ ዘመን ዓመት ያላቸው ናቸው ወልቃይቶች፣ የሰላሳ ዓመት አይደሉም። ስለዚህ ትግራይ ሊሆኑ አይችሉም፣ ሆነው የማያውቁም። በሌሊት እና ሰማይ ቢጣበቅ እሱ የትግራይ መሬት አይደለም፣ ወደፊትም የትግራይ መሬት አይሆንም። በሀገራችን የመጣውን አደጋ አብረን እንመክት። የትግራይ ተወላጆች በሀገሪቱ ከሚገኙ የተለያዩ ብሔር ብሔረሰቦች ጋር ተዋልደው ተዛምደው የሚኖሩ ህዝቦች ነን። በሀገራችን የመጣው አደጋ አብረን እንመክታለን ሲሉ የክልሉ ተወላጆች ተናግረዋል። በሐረሪ ክልል የሚገኙ የትግራይ ተወላጆች በወቅታዊ ጉዳይ ላይ ከክልሉ ብልጽግና ፓርቲ ጽህፈት ቤት ጋር ተወያይተዋል። በመድረክ ላይ የተገኙ የትግራይ ተወላጆች እንዳሉት አሸባሪ ወያኔ፣ አልሸባብና ኦነግ ሽኔ ለመከላከል ከመንግስት ጋር በመቀናጀት እንሰራለን ብለዋል። እኛ የትግራይ ተወላጆች በሀገሪቱ የሚገኙ የተለያዩ ብሔር ብሔረሰቦች ጋር ተዋልደን ተዛምደን የምንኖር ህዝቦች ነን። በሀገራችን የመጣውን አደጋ አብረን እንመክታለን ሲሉ ተናግረዋል። የጥፋት ተልዕኮ ያላቸውን አካላት አጋልጠን በመስጠት ከመንግስት ጎን በመቆም የአካባቢ ሰላም እንጠብቃለን ብለዋል። ህጻናት ማስተማር ሲገባው ለጦርነት መማገድ ወንጀል መሆኑን ጠቁመው መንግስት እየወሰደ የሚገኘውን ህግ የማስከበር እርምጃ እንደሚደግፉም ተናግረዋል። የአሸባሪ ወያኔ አመራር ልጆች በውጭ ሀገር እያስተማሩ የድሃ ልጆች ለጦርነት እየማገዱ ይገኛሉ ብለዋል። እኛ ሰላም የምንፈልገው በአሸባሪ ህወሀት ወያኔ እና የትግራይ ህዝብ የተለያዩ ናቸው። ይህ መገንዘብ ያስፈልጋል ብለዋል። የተከበራ ተከታታዮች፣ በውይይት ላይ የተገኙት የብልጽግና ፓርቲ ሐረሪ ክልል ቅርንጫፍ ጽህፈት ቤት ምክትል ኃላፊ አቶ አብደላ ዑመር እንዳሉት አሸባሪው ወያኔ ከኢትዮጵያ ታሪካዊ ጠላቶች ጋር በማበር ሀገር ለማፍረስ እየሰራ ይገኛል። መንግስት በተደጋጋሚ ለሰላም እጁን የዘረጋ ቢሆንም አሸባሪው ወያኔ ግን በእምቢተኝነት ቀጥሏል ብለዋል። በተለያዩ ትግራይ ወጣቶች እያስጨፈጨፉ ያለው የሽብር ቡድኑ የትግራይ ተወላጆች ሊታገሉት ይገባል ነው ያሉት። የተከበራችሁ ተከታታዮች፣ ሌላው የተከበራችሁ ተከታታዮች ይህን እስኪ ስሙት በእናታችሁ። ቅድም አሰምቻለሁ፣ ምናልባት ያሰማችሁ ሰዎች ካላችሁ ስሙት። አድዋ፣ አክሱም፣ ሽሬ፣ አሻ ይባሉ ናቸው። ስለዚህ አሁንም ያ ክልል መሆን ያለበት ሰላም ለኢትዮጵያ ሰላም ለትግራይ የሚፈልግ ከሆነ ከነዚህ መለየት መቻል አለበት። እምቢ ብለናል። የአጋሜ ልጆች፣ የወተውላለ ልጆች፣ የእንደርታ ልጆች፣ ራያ ልጆች ትንቤንም በከፊል ደጋ ደጋው። ሌላው ደግሞ መሆን እሱ ዋና ከተማችን የት ነው የሚሆነው? መቀሌ ነው የሚሆነው። እንደ ድሮ ክልላችን መቀሌ ይሆናል፣ ዋና ክልል። ያቱም የአድዋ የሽሬ የቆላውን ቴምቤን ደግሞ አቅም ይሆናል። ስለዚህ ይሄ ለሁለት ካልተከፈለ በምንም አይነት ትግራይ ሰላም ትሆናለች ብለ ምክንያቱም እነዚህ ነው በጣም ኢትዮጵያዊነት የሚያስቡ ከድሮ ጀምሮ ኢትዮጵያን ትግራይን ከኢትዮጵያ ለመገንጠል የተነሱ ሰዎች ናቸው። እነዚህ ከዛ የተወለዱ ከድሮ 1976-77 ሲመሰረት የህት መሪ ሆኑ እነሱ ናቸው። እስካሁንም ያሉ እነሱ ናቸው። እነዚህ እዚህ አክሱም ድሬ አካባቢ ያለው ቡድን አላማው ምን እንደሆነ አይተነዋል። 27 ዓመታት መገንጠል ነው እያንዳንድ ነገር ነው። ግን ትግራይ ለሁለት ለመገንጠል ባሉት ሀሳብ ላይ የኤሮፕ እና ሌሎች አካባቢ ያሉት ኤሮፕ ሀገር መውስን ያለው የእናንተ አካባቢ ንቅናቄ ጀምሯል ነበረው ከዚህ በፊት አንፈልግም፣ ከእነዚህ ጋር መስተዳደር አንፈልግም። ድሮ ነገርኩ ምን ደረሰና 68 እኮ አንፈልጋችሁም እናንተ ብለው እኮ ነው የገደሏቸው ለሌ ከዛ ጀምሮ ነው ያለው ከሚገርም። ስለዚህ እኛ ኢትዮጵያ የምናስብ ነው። ሶስት አራት ያልኩ አምስተኛ ግምት ተንቤን እነዛ አድዋ፣ ሽረ፣ አክሱም እና የተወሰነ ተንቤን ቆላ ተንቤን ደግሞ
ባዮች ናቸው እነዚህ ሰዎች ከኢትዮጵያ። ይሄ አራቱ ያልኩ ነው አጋሚ ሁለት ተውላሉ እንደርታ ራየሞ በምንም አይነት ኢትዮጵያውያንን ብሎ በትግል ጊዜ ድሮ 14 እንኳን ከነሱ ጋር ያልተታገሉ ናቸው። አንድ ጀነራል አንድ ሚኒስትር አለ ብለህ አምጣልኝ ከአራቱ የለም። እነዛ ናቸው እየተገለበጡ 80 ጀነራል አለ። ይህን እውነቱ የተከበረ ተከታታችን ይህንን እውነት እደግፈዋለሁ። ይህንን እውነት በጣም ነው የምደግፈው። ይህንን እውነት በጣም ነው የምደግፈው። ሌላው ተከበራ ተከታታዮች ዜናው ይህንን ይመስላል። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ሰላም ዋሉ። ነገ ማታ በሰላም እንገናኝ። ቻው ቻው።